ሰላም ጤና ይስጥልን የአርትስ መዝናኛ ፕሮግራም ተከታታዮቻችን እንደምን ቆያችሁ? ይህ የሁድ ገበያ ፕሮግራማችን ነው። በዛሬው የሁድ ገበያ ፕሮግራማችን ደግሞ በሀገራችን በሪል ስቴት ዘርፍ ከተሰማሩት ወይም ደግሞ አንቱ ከተባሉት ጎን ባጭር ጊዜ ውስጥ ራስን ማስመዝገብ የቻለው ፓርመል ስቴት ለመጎብኘት ዛሬ እንግዲህ አንዱ ሳይታቸው ላይ ተገኝተናል። ብስራተ ገብርኤል እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ሰላም ዲናት እንደምን አለሽ? ሰላም ነው። እንኳን ወደ ፓልመር ስቴት ብስራተ ገብርኤል ሳይት በሰላም መጣሽ። እንኳን በሰላም ቆያችሁ። እንዴት ናችሁ? ደህና ይመስገን። ያው ወደ ሳይታችን ከመግባትሽ በፊት ሄልሜትና አንጸባራቂ ግዴታ ስለሆነ ይሄንን በማድረግ ብዙ ጊዜ ሳይት ሲደረግና ለምንድን ነው? ትክክል ነው። ያው እንደ ኮንስትራክሽን ህግ የሚወርቁ ቃዎች ሊኖሩ ይችላሉ የተለያየ ነገሮች። ስለዚህ ሴፍቲ ፈርስት ግዴታ ነው። እሺ እሺ። ወደ ላይ ከመውጣታችን በፊት ግን እዚህ ጋር አንድ ነገር ልበልሽ። እሺ። አሁን የቆምንበት ቦታ የፓርኪንግ ስፔስ ነው። ያው ይሄ ህንጻ G+14 ከመሆኑ አኳያ የመኪና በቂ የሆነ የመኪና ማቆሚያ ያስፈልጋል። ስለዚህ አሁን ያለንበት ፍሎር እና ቤዝመንት ላይ ደግሞ እንዲሁ የመኪና ማቆሚያ አለን ማለት ነው። በጣም ጥሩ ያየሁት ነው። እንግዲህ የገና ይመስላል። ብዙ ጊዜ ያው ፊኒሺንግ ላይ ያለ ሳይት እንቅስቃሴ ያለው አይመስልም፣ ምክንያቱም ብዙ ስራዎችን ውስጥ ላይ ነው የምንሰራው እና እዚህ ብስራተ ገብርኤል ሳይት ላይ ያለው አጠቃላይ ፍሎሩ 14 ነው። እስቲ ወደ ላይ ደግሞ ወጥተን የተወሰኑ ክፍሎችን እናያለን። እሺ ተመልካቾቻችን አብራችሁን ቆዩ። አሁን ያለነው አንደኛ ፎቅ ላይ ነው። ያው ሎቢው ላይ ነን ያለነው። ሶ ወደ አፓርትመንቶቹ ከመግባታችን በፊት ፊት ለፊት የምናገኛቸው ነገሮች አሉ። እዚህ ጋር ሁለት ሊፍት አለ። አንደኛው ነው የሚሆነው፣ አንደኛው ደግሞ የሰው ነው የሚሆነው። ከዛ ውጪ ደግሞ ሶስት ነው ግን እያያችሁ ያለው እዛ ጋር ያ የዳክቶች ይሄ ሜንቴናንስ ሩም ነገር ነው። ሊፍቶች ናቸው። እዚህ ጋር ደግሞ የጋርቤጅ ስቶር ቦታ አለ። ኦኬ። ሶ አንድ ፍሎር ላይ ምን ያህል ቤት ነው ያለው? አሁን አራት ነው። አሁን ወደ ሜን ኤንትራንሱ ልመጣልሽ ነው። አራት ቤቶች ናቸው ያሉት። ወደ ውስጥ እንግባና ደግሞ እናያቸዋለን። ሶ ይሄ ያለቀ ነው። ያለቀ ነው። ቅድም ያልኩሽ ለዛ ነው። ግን አይመስልም። መጀመሪያ ላይ ታች ሆነሽ ስታዩ ገና ነው የሚመስለው። ያው ያው ውስጥ ስላሉ እንደሆነ ትክክል ነሽ። የፊኒሺንግ ስራ ብዙ ጊዜ እንደዛ ነው። ይሄ ኤክስተርናል እንቅስቃሴዎች ምናምን አታይም። ስትራክቸርኛ ኦልሞስት አሁን 85% ይሄ ሳይት በነገራችን ላይ አልቋልና ሞር አሁን ፊክስቸሮችን ነው እያስቀመጥን ያለ ነው። በጣም ጥሩ። ሰው የመጀመሪያው ቤታችን የትኛው ነው የሚሆነው? ስለዚህ ምንድነው በፍሎር አራት ቤቶች ናቸው የሚሆኑት። አንደኛው ቤት ይሄኛው ነው፣ ሁለተኛው ቤት ይሄኛው፣ ሶስተኛው ቤት አራተኛው ቤት ማለት ነው። እንደምታያቸው በራቸው ራሱ ይለያያል። በቃ ኦኬ። ስለዚህ ከዚህኛው ቤት እንጀምር። ስለዚህ በፍሎር አራት ቤት ነው ብዬሻለሁ። እስቲ ከአንደኛው ቤት እንጀምር ማለት ነው። ሶ ሜን ኢንትራንሱ ይሄኛው ነው የሚሆነው። ኦኬ። በጣም ቆንጆ። አዎ፣ መግቢያችን ነው ይሄ። እንግዲህ ባለ 3 መኝታ ቤት የምንለው ነው፣ ትልቁ የሚባለው ነው። ትልቁ የሚባለው 228 ካሬ ሜትር ላይ ነው ያረፈው። ሶ እንደገባሽ የሰራተኛዋ ክፍል አለ። ኦኬ። እሱ ጋር እዚህ ጋር ደግሞ የላውንድሪ መሽን ማስቀመጫ ስፔስ ሴፓሬት አለ። ሶ ሰፊ የሆነ ውብ የሆነ ሳሎን አለው። ይሄ እንግዲህ የኪችኑ ኢንትረንስ ነው። አንዳንድ ሰዎች ምን ያደርጋሉ? ኦፕን ኪችን እንዲሆን ይመርጣሉ። አዎ፣ በጣም አሁን ላይ ደግሞ በጣም የተለመደ የመጣው ነገር ነው እና ኦፕን ሶ ኪችኑ እንደዚህ ይሆናል ማለት ነው ከሳሎኑ። ትክክል። ስለዚህ ሰፊ ሳሎን አለው እንደምታየው፣ ሰፊ ባልከኒ አለው። ሩፍቶፑን የእኛ ቤቶች እንደውም እዚህ ጋር አንድ ምልሽ ነገር ምንድን ነው፣ ሩፍቶፓችን ኢቭን ጂፕሰን ቦርዶ አልቆ 2.90 አካባቢ ነው የሚያውቀው። በጣም ፍሎር ሲሊንጉ በጣም ቆንጆ ነው። ስለዚህ ይሄም እንደሚሆነው ሞደርን ኪችን ነው የሚሆነው። በጣም ያምራል እና ሳሎኑም በጣም ሰፊ ነው። ስለዚህ እንደ ደንበኞች ምርጫ፣ አንዳንድ ደንበኞች ክሎዝ ሊሆን ካሉ ይዘጉትና መግቢያውን በዛ በኩል ያርገ ይጠቀማሉ። ኦፕን ኪችን ነው የምንፈልገው ካሉ ደግሞ ያኛ ይዘጋና በዚህ በኩል ባይዘጋም ይሄ እንደ ባር ነገር አድርገሽው ኦፕን ኪችን ታይፕ ይሆናል። መግቢያውን ግን በዛ በኩል ይሆናል ማለት ነው። አዎ። ስለዚህ ሳሎኑ ይሄን ይመስላል ማለት ነው።
ቀጥሎ ይዳቹዋል እንዴ በዚህ አጋጣሚ ፓልመር ሪል ስቴት መቼ ነው የተጀመረው ከመጀመሪያ ከአጀማመሩ ጀምሮ ያው በኮንስትራክሽን ኦልሞስት ኮንስትራክሽን ከጀመረ 2 አመት ሆኗል ግን ይሄ ወደ ሽያጭ ስራው ሞር ወደ ማርኬቲንግ ወን ከገባን ገና 3 ወር 4 ወር ገደማችን ፈጣን ነው እና ላይክ ከነባር ከተባሉት ሪል ስቴቶች የተወዳደረ ያለ ብዙም ሶስት ደግሞ ተመራጭም ነው ማለት እና ይሄ የሆነበት ምክንያት ምንድነው ያለሽ ያው አንዳንዴ ወደ ማርኬቱ ስትገቢ ብዙ ጊዜ የሚታይ ነገርን ይዞ መምጣት ተመራጭ ያደርግሻል ያ ማለት አሁን ለምሳሌ እኛ እንዳልኩሽ ለሪል ስቴት ኢንዱስትሪ መጀመሪያችን ነው ሶ ስንገባ ኦልሞስት ከ55% ጀምሮ እስከ 85% የተጠናቀቁ ቤቶችን ነው ይዘን የመጣነው ለምሳሌ አሁን ይሄ ሳይት 85% በኮንስትራክሽን ደረጃ ተጠናቋል ሶ የሚታይ ነገር ደግሞ ሰው ይዘሽለት ስትሄጂ ከትረስትም አፋያ ቆንጆ ነው እንግዲህ በከተማችን ላይ የተለያዩ ሪል ስቴቶች አሉና ከነዛ ውስጥ ፓልምን ተመራጭ አረጋዋል ወይ ደግሞ ለየት ያላል የምትይው ነገር ምንድነው ያው ለየት ያደርገዋል ብቻ ባልልሽ ደስ ይለኛል ምክንያቱም ያው ፓልም ይዞ የተነሳው ነገር ምንድነው በጥራትና በታማኝነት መልካም ስምን መገንባት ላይ ነው ሞር ፎከስ እያደረገን ያለ ነው ከዛም ባሻገር ግን አሁን ላይ እነቱን ለመናገር ስነጥር የሆኑ ጥሩ ሪል ስቴት ዴቨሎፐሮች እንዳሉ እናምናለን ሶ እኛም ከነሱ ባልተናነሰ ሎኬሽን ዋይዝ በተይ ለደንበኞች ያቀረብነው በጥራትም ጉዳይ የማይተናነስ አይነት አቅርቦት ይዘን ነው ወደ ገበያ የመጣነው እዚህ ፓልም በዚህ ለየት ያደርጋል ያርሽ አሁን ደግሞ እንትን ድረስ መሰለኝ ቤዱ ከዛም ባሻገር ግን እዚህ ጋር አንድ ነገር ልጨምርልሽ ሞር ፓልም ወደ ስራ ሲገባ በጣም ብዙ ባለሙያዎችን አሳትፎ ነው በኮንስትራክሽንም ቢሆን ደረጃ 1 የሚባሉ እና ያላቸው ኮንትራክተሮችን ኢቨን ደግሞ በማርኬቲንግ ሴክተርም በጣም ረጅም አመት ልምድ ያላቸው ሰዎችን ይዞ ያወራን እዚህ ደረሰ ይሄ እንግዲህ ማስተር ቤድሩም ነው እሺ ሶ ማስተር ቤድሩም ነው የራሱ የሆነ መታጠቢያ ቤት አለው ሰፊ ነው በጣም ውስጥ ማለት ነው ዊንዶውቹንም እንደምታያቸው ሰፋፊ ሰፋፊ ናቸው ለቪውም ቆንጆ ነው ስለዚህ ተከክላ ደስ ይላል ሰው ቀጣይ ደግሞ ወደ ጨዋታችን እንመለሳለን ያው ቤቱን እንይ ብዬ ነው መጀመሪያ አይደል ስለ ቤቱ ነግረሽኝ ከዛ በኋላ ይሄ የልጆች መኝታ ቤት ነው አዎ በጣም ቆንጆ ነው እኛ ጋር የልጆች መኝታ ቤትም የራሱ የሆነ መታጠቢያ ቤት አለ ኦኬ ሶ ይሄ የልጆች መኝታ ቤት የራሱ የሆነ መታጠቢያ ቤት አለ ሶስት መታጠቢያ ቤት አላቸው ሩም የሚሆነው ደግሞ ይኛው ሶስተኛው የልጆች መኝታ ቤት እዚህ ጋር ከመን መታጠቢያ ቤት ይኖረዋል ማለት ነው ይሄኛው ሶስተኛው ቤድሩም ነው ሶስተኛው የእንግዳ ክፍል የሚባለው አዎ የእንግዳ ክፍል ኦር ደግሞ እንደ ሰዎች አጠቃቀም ላይክ መጠቀም ይችላሉ ገላ ይሄው ዊንዶው ምንም በጣም ኦፕን ኤር ነው በፍሎር አራት ቤት መሆኑ ትልቁ አድቫንቴጅ ይሄ ነው በነገራችን ላይ ይሄ ላይቲንግ ፕሮብለም የፓልም ዲዛይኖች ላይ በፍጹም አታይም አንዳንድ ጊዜ ምንድነው ብዛት ያላቸው ቤቶች ሲኖር አሁን ጨለማ ክፍል ምናም ሊኖር ይችላል እኛ ጋር ግን ስመጪ ሙሉ ላይት ፔኔትሬት ያደርጋል ብዙ ጊዜ በዚህ ዘርፍ ላይ እንደ ችግር የሚነሳ ነገር አለና ቃልን አለማክበር በሰዓቱ ሰርቶ አለማስረከብ ብዙ ሰዎች ሲረብሻ ያለው እንደው በሚዲያም ሲወራና በዚህ ጉዳይ ላይ ፓልም ምን ይላል በዚህ ጉዳይ ላይ አንደራደርም እንዳልኩሽ ነው እንደ ሞቶም አድርገን የተነሳ ነው በታማኝነት ባለው ጊዜ ውስጥ ዴሊቨር እናደርጋለን ይሄንንም ደግሞ ስንል ዝም ብለን ሳይሆን ኮንስትራክሽን ላይ ያሳተፍናቸው ደረጃ 1 የሚባሉ ኢትዮጵያ ደረጃ 1 ኮንትራክተሮችን ነው ያሳተፈን ያለነው ፕሮጀክቱን አውትሶርስ አድርገን እነሱ ጋር አብረን እየሰራን ያለነውና ለዚህም ደግሞ ምስክር ምን ይሆናል መሰለሽ ገርጂ ጋር አንድ ሳይት አለን ኦልማርት ባለው ማለት ነው ፉል ስከለተኑ በአንድ አመት ጊዜ ውስጥ አሁን 15ኛ ፎቅ ላይ ደርሰናል በጣም ያዩት ነበር ጥሩ ነው ደውም በጣም ሃይሊ ኢንፍሌሽን ነበር ባለፉት 9 ወራት ወይም ደግሞ አንድ አመታት ጊዜ ውስጥ በአገሪቷ ውስጥ ማለት ነው ግን እኛ እንደዛም ሆኖ በጣም በፍጥነት ነው የገነባ ነው አሁን ያል ፐርሰንት ሄዷል ማለት እንችላለን ይደርጆ 55% ተጠናቋል ጥሩ ይሄ ነው ቀጣይ ክፍላችን እያየን ደግሞ እንቀጥላለን እሺ ስለዚህ እንግዲህ ወደ ሁለተኛው ሳምፕላውሳችን ከመሄዳችን በፊት ይሄ ብሪክ ፍሎር የእሳት ማጥፊያ አለ እንዲሁም ደግሞ ኢመርጀንሲ ኤግዚት የሚሉ ፍሎር ላይ አለ ይሄ ብሪክ ፍሎር ነው ያለው ሁሉ ፍሎር ላይ ስለዚህ ኢመርጀንሲ ኤግዚት ቦታ እንዲሁ አለን ማለት ነው ሶ ይሄ ባለ ሁለት መኝታው ነው ባለ ሶስት መኝታም ለሚፈልግ ቅድም አይተናል ባለ ሁለት መኝታ ላይ የሚፈልግ ደግሞ እዚህ ጋር አለ ማለት ነው ስለዚህ አማራጭ አለ ሁሉንም ሰው ያማከለ ነገር ነው ያለው አሁን ምን ባለ ሁለት መኝታ ምንላቸው ናቸው ትንሽ ይመስላል ግን በፍጹም ስፋት ስታዩ ሳሎኑ በጣም ሰፊ ነው በጣም
ስለዚህ ይሄ ሳሎናችን ነው። ኦ በጣም ያምራል። ዘመናዊ ኪችን ነው ያላችሁ? ኦ ልክ እንደቀደሙ እንደ ባለ 3 መኝታ በደሙ ባለ 3 መኝታ ዘመናዊ ኪችን አለው። አይ እኔ እንዲዘጋ ነው ፈልጋው። አንዳንድ ሰው ያው ከሽታ ጋር የተያዘ የሚለው ነገር ስላለ ሚሉም ካለው ተዘግቶ ተሳሳይ መግባት ይቻላል። ሳምጠሩ ሶ ይሄን ይመስላል ማለት ነው። ሳምናችሁ በጣም ያምራል። አይ ነው እንግዲህ ባለ 3 መኝታውን ማይተናል። ባለ 2 መኝታውም በጣም ቆንጆ ነው። ቪውም በጣም ጥሩ ነው። አሁን ዋናው ነገር ምንድነው? ብሩ ነው አይደል? ነው አሁን ላይ በጣም የቤት ችግር እንደምታየው ነው። ላይ ሁሉም ቤት የማይፈልግ ሰው የለም። ግን አቅሙ ማህበረሰቡን ያማከለ ነው ወይ? እናንተስ ዋጋቸው ስንት ነው? እንደው ቢነገረን ይቻላል። ያው እንግዲህ የኛ ሪል ስቴት ሁሉንም ሶሳይቲ በነገራችን ላይ ያማከለ ነገር ነው ይዘን የመጣ ነው። ቀደም ባለ 3 ታየን፣ አሁን ባለ 2 ታየን። ሌሎች ሳይቶችም ላይ ከባለ 1 መኝታ ጀምሮ አለ። እዚህ ላይ አለ ባለ 1 እዚህ ሳይት ላይ የለንም። ስፔሲፊካሊ አሁን ያለ ነው ያው ብስራተ ገብርኤል ሳይት ላይ ስለሆነ፣ ግን ከዚህ ሳይት ውጪ ወደ ደንበል ጋር አለ። ደንበል ሲቲ ሴንተር እዛው ፓርኪንግ ጋር መሀል ቦሌ ላይ ትክክል። ገርጂ አለ ኦልማርት ሱፐር ማርኬት ፊት ለፊት። ሶስተኛ ሳይታችን ደግሞ አሁን ያለንበት ነው ማለት ነው። ስለዚህ ከዋጋ አኳያ እኛ እንግዲህ እንደ ደንበኞች አቅም ከቅድመ ክፍያ ከ1.6 ሚሊዮን ብር ጀምሮ የሚሸጣቸው ቤቶች አሉ። ቅድመ ክፍያ ያ ማለት አከፋፈሉ እንዴት ነው? ከዛ በኋላ የሚሆነው ከዛ በኋላ እንግዲህ ሁለት አይነት ኦፕሽን አለ። ያው አንዳንድ ሰው ኢንቨስትመንትም ነው የሚያስበው፣ ቀስ ብሎ መክፈል የሚፈልግ ሰው አለ። ሶ ፕሮግረሳቸው ከሁለት ዓመት በሶስት ዓመት የሚደርሱ አፓርትመንቶቻችንን በስምንት ጊዜ ክፍያ፣ በሰባት ጊዜ ክፍያ ቀስ በቀስ የሚከፍሉበትን ሁኔታዎችን አዘጋጅተናል። ከዛም ባሻገር ግን የባንክ አገልግሎት አለን። ለምን መሰለሽ ይሄን የጠየኩሽ? አሁን ላይ ብዙ ጊዜ የሪል ስቴቶችን የሚጠቀሙት ዲያስፖራዎች ሆነዋል። በቃ ከውጭ የሚመጡ ሰዎች ካልሆነ እዚህ ያለው ሰው መቋቋም ከብዶታል። እና ነዋሪውን ሲያማከለ ነው ወይ እናንተ ከሚለው አንጻር ነው ይሄንን ገንዘቡን ብዬ ያነሳውልሽ። እና ነዋሪው እንዲያማክል ደግሞ እንዳልሽኝ የተለያዩ ኦፕሽኖች መተናል። አሁን ደግሞ የሚልሽ ነገር ምንድን ነው? አንድ አይ እኔ አቅም አለኝ፣ በሁለት ዓመት ጊዜ ውስጥ ከፍዬ መጨረስ እችላለሁ፣ በስምንት ወር ጊዜ ውስጥ ከፍዬ መጨረስ እችላለሁ፣ 100% ከፍዬ መጨረስ እችላለሁ የሚሉ ደንበኞች አሉ። በሁለተኛ ነጥብ ግን እንዳልሽው ደግሞ እኔ መክፈል አቅም የለኝም እና ቀስ ብዬ የምከፍልበትን ለሚሉ ደንበኞች 50/50 ባንክ ብድሮችን አዘጋጅተን ቀስ ብለው በረዥም ጊዜ የሚከፍሉበትን ሁኔታዎችን አመቻችተናል። በጣም ቆንጆ፣ በጣም ያምራል። ይሄኛው ሳሎኑ ነው። ቀጥላለን ጨዋታችን ደግሞ ወደ መኝታ ቤቱ። እዚህ ጋር የሰራተኛ ክፍል አለን። ይኸው ማስተር ቤድሩሙ ነው የሚሆነው ማለት ነው። ስለዚህ ወደ ስትገቢ የራሱ የሆነ ባድሩም አለው። ይሄ ኤሪያ ደግሞ ለዋናው መኝታ ቤት የሚሆነው ዊንዶውን አሁንም ብታይ የብድር አገልግሎት ከተለያዩ ተቋማት ጋር የምትሰሩት ነገር እስካለ ብትነግሪ። ይሄ የረጅም ጊዜ ክፍያ ከሚፈልጉ በወር ደሞዝ ውስጥ ያሉ ለእንደዚህ አይነት ነዋሪዎች ወይ ደግሞ እንደዚህ አይነት አማራጮች እስካሏችሁ፣ ያው እንዳልኩሽ 50%ቱን በሁለት ዓመት ጊዜ ውስጥ ወይም ደግሞ በሁለት ጊዜ ክፍያ ከፍለው 50%ቱን ደግሞ አሁን የገርጂው ሳይት ላይ ከባንክ ጋር ቤቶቹ ሬዲ ሲሆኑ ካርታቸውን አያይዘን የባንክ ብድር የምናመቻችበት ሁኔታ አለ። እሱን አማራጭ እንሰጣለን። ከዛ ውጭ ግን አይ እኔ ደግሞ ብድር አልፈልግም፣ አንዳንዴ ያው ከእምነትም ጋር ተይዞ እኔ በረዥም ጊዜ ብቻ ስጡኝ እንጂ ብድር አልፈልግም። ሰዎች ደግሞ አሁን ደንበል ጋር ለቀነዋል ያልኩሽ ሰዓት በሶስት ዓመት ጊዜ ደንበኞች ሳይጨናነቁ የሚከፍሉበትን ሁኔታ ዘርግተናል። ፍሎር ላይ ያለውን ነገር ኦልሞስት ታናል። ላይ ደግሞ የሳይት ሱፐርቫይዘሮቻችን ሳይቱን እንትን እያሉ ስለሆነ እዛ ደግሞ ሄደን የተወሰዱትን እናያለን ማለት ነው። ሌላ አንድ የምጨምርልሽ ነገር ምንድን ነው? ፊኒሽንግ ስንሰራ በጣም ጠንቀን ነው እየሰራ ነው ያለ ነው። ብዙ ጊዜ እንደው በድርጅቶች ያልተለመደ ብዙ ጊዜ ኮርነሮች ወይም ደግሞ ኤጆች ሲሰሩ አሉሚኒየም ፍሬሞች አልተለመዱ። ዲስ ማች ነው ተጠንቀን አሉሚኒየም ፍሬሞች እየተጠቀምን ቅርጾች እየሰራ ነው ያለ ነው። በጣም ቆንጆ። ቀጣይ አሁን እንግዲህ ወደ ላይ ነን። አሁን ሙሉ ቤቱን ለተጠቃሚ ለማድረስ ምን ያህል ጊዜ ነው የሚፈጀባችሁ? እኛ እንግዲህ ከስምንት ወር እስከ አንድ ዓመት ባለ ጊዜ ሙሉ በሙሉ ጨርሰን ቤቶቹ ለመኖር ሬዲ ይሆናሉ ብለን እናምናለን። ስራ ላይ ናቸው። እዚህ ክፍል ደግሞ ትክክል ሳይት ኢንስፔክሽን እየሰሩ ይገኛሉ። እሳቸው የብስራተ ገብርኤል ሳይት እንግዲህ ፕሮጀክት። እንኳን ደህና ቆያችሁ። ሰላም ነው። ትንሽ ቆይታ ደግሞ ከእሳቸው ጋር ላድርግ።
سلام ديناتو انغدي سايتاچو نايي نو بتام كونجو نو بتام طرو يدا ايينو كفل دمو غنا سرا لاي نو مسليني اهو بتام طرو اندزي نات انغدي ريستيتوتش سيغنابو اهون اهون لاي بتالاي متا دمو هي يواغا نراتو يكونستراكشن قا واغا نرات تنش ودو هلا لاسقراتو موي اقربوتس بدم بنانتا غالاوي አስካንድረስ እኛ ካለው ካገሪት ሲቹዌሽን አንፃር የዋጋ ንረት ትንሽ ሌት አርጎናል ነገር ግን የኛ ድርጅት አብዛኛውን ጥራት ላይ ስለማያተኩር ገንዘብ ላይ ብዙም እንትና አይደለም የደንበኞችን መልካም አቀባበል ስለሚፈልግ አብዛኛው ማቴሪያላችን ከኢምፖርት አርገን ነው ያመጣ ነው አስቀድመን ስቶር አርገን ስለነበረ ብዙ አልተቸገርንም በዛ አሁን በአጠቃላይ በደንብ አስረድተኛል እሷም እንደው እንደተጨማሪ ህንጻው ምን ላይ ነው ማለት እንችላለንና ለደንበኞች ስለማስረከብ ምን ያህል ይቀርዋል ማለት እንችላለን በአሁን ሰዓት ከ85% በላይ ነው ህንጻው ያለው ቃል በገባነው መሰረት በ7 እና በ8 ወር ውስጥ አጠናቀን እናስረክባለን ብለን እናስባለን በጣም ጥሩ ስለ ህንጻው ምስቲ የሚነግሩን ነገር ካለ በተጨማሪ ስለ ህንጻው ብዙ ጊዜ ህንጻውን በሚንሰራበት ሰዓት በአብዛኛው የኮንስትራክሽን ዲሲፕሊን አለ ኳሊቲን ኮስትን ታይምን እና ሴፍቲን እኛ ግን ሞር ያተኮርነው ኳሊቲ ላይ ነው ለምንድነው ገበያውን ፔኔትሬት አድርገን ለመግባት እና ተአማኒነትን ለማምጣት ብዙ ገንዘብ ወጥቶበታል እያንዳንዱ የህንጻው ማቴሪያል ኤሌክትሪክ ማቴሪያል ቢቲ ሳኒተሪ ማቴሪያል ቢቲ አልሙኒየሙ ፊኒሺንግ ማቴሪያሉ ሴራሚኩ ሁሉ ኢምፖርተር ነው በተጨማሪም አገራችን ላይ ብዙ ጊዜ እንደሚታወቀው ዮርክማንሺፕ አለ ያንን ዮርክማንሺፕ ለማስተካከል አውትሶርስ የሆኑ የውጭ ዜጎችን አምጥተን የሞያም ሽግግርም እያደረግን ነው የህንጻውን ኳሊቲና ጥራት እንዲጨምርም አድርገናል እና ቻይናዎችን ተጠቅመን እየሰራን ነው ከኛ ሀገር ባለሙያዎች ጋር ጥሩ መስተጋብር እንዲኖረውና ህንጻውም የተሻለ ኳሊቲና ስታንዳርድ እንዲኖረው ማለት ነው ይሄ እንግዲህ የሚያሳየው ምን ያህል ለስራውና ለከስተመሮቻችሁ ደግሞ እንደምትጨነቁ አዎ አዎ በጣም ጥሩ እንግዲህ በጣም እናመሰግናለን ስራም ላይ ስለሆኑ ብዙ ጊዜ እንዳልወስድ እናመሰግናለን መልካም ቀን እሺ እሺ በጣም ጥሩ ያምራሉ ቤቶቹ በጣም እውነት በጣም የምሬ ነው በጣም የሚያማምሩ ናቸው ደግሞ በጣም የገረመኝ ሳይት አመረጣችሁም ቆንጆ ነው ሳይት ምርጫችሁ ገርጂ ነው በሳተ ገብርኤል ነው ቦሌ ነውና ጥሩ ጥሩ ቦታ ይዛችኋል እንደው በመጨረሻ መጠየቅ የምፈልገው ነገር እንደው ማህበራዊ ግዴታን ከመወጣት አንፃር ፓልም ምን እየሰራ ይገኛል አሁን እንግዲህ እኛ እንዳልኩሽ ወደ ሽያጩ ከመጣን ገና 3 ወር 4 ወራችን ነው እና እንደዛም ቢሆን ማህበራዊ ግዴታችንን መወጣት የግድ ነው በሚል በቅርቡ ጎልደን ቱሊፕ ፕሮግራም አዘጋጅተን መቄዶንያ የአምሮህኑዋና አረጋውያን መርጃ ማዕከል ባለ 3 መኝታ ቤት አፓርታማ ለክቡር ዶክተር ቢኒያም አስረክበናል በጣም ጥሩ ገርጂ ከሚገኘው ሳይታችን ማለት ነው በጣም አሪፍ ስለዚህ ማህበራዊ ግዴታችንን በደንብ እየተወጣን ነው ቤት ሰርተው ከማስረከብ ውጪ ደግሞ ቤትም ሰርተን ለአረጋውያን እየሰጠ ነው ያላችሁ ነው በትክክል በጣም እናመሰግናለን ተመልካቾቻችን ከፓልም ሪል ስቴት ጋር የነበረን ቆይታ ይሄን ይመስል ነበር እንግዲህ ፓልም ሪል ስቴት የተለያዩ ቅንጡና ዘመናዊ አፓርትመንቶችን አዘጋጅቶ ለእናንተ ኑ ግዙ ኑ እዩ ያለ ይገኛል ለበለጠ መረጃ ደግሞ ገርጂ ያለውን ኦፊሳቸውን ሄዳችሁ መጎብኘት ትችላላችሁ ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁ ቆዩ